ላቆየው ብቻ ማህበረሰብ የማንም መደደኛ መንገደኛ መፈንጫ የሚሆነው መጫወቻ የሚሆነው ክራይሲስ ሲገጥመው ነው ባጭሩ ክራይሲስ ሲገጥመው ማህበራዊ ቀውስ ሲገጥመው የሞራል መላሸቅ ሲገጥመው ተስፋ መቁረጥ ሲያንዣብብበት ግራ ሲገባው ተስፋ ሲቆርጥ ተስፋ የሚቆርጠው ደግሞ መንግስት ላይም ተስፋ ሲቆርጥ ስርዓት ላይም ተስፋ ሲቆርጥ ትረስት ሲያጣ ኦልተርኔቲቭ ዓለም ይፈልጋል መፍትሄ ኩዊክ ፊክስ ይፈልጋል ኩዊክ ፊክስ ፈጣን ምላሽ ይፈልጋል ለዛ ደግሞ እነኚህ ያልተሸበቡ እኔ ጥብስ ዊስት 3 ስ የገለጽኳቸው ዛሬ ጥብስ መጻረቃል ነው ጥብስ ማለት የጥንቆላ ብልጣብልጥነት ስነፍጥረት ስነመለኮትና ስነልቦናን አንድ ላይ አቀናይቶ የሚጠቀሙ ማለት ነው ጥብስ ምላቸው ደብል ሚኒንግም አለው ኦፍ ኮርስ ጥብስ ለራሳቸው ይጠብሱበታል ለማህበረሰቡ ለተከታይ ደግሞ ጥቅስ ያሸክሙታል ሶ ሌላ ደብል ሚኒንግም አለው ጥብሱ ለክብርተኞች ላይ ከዚህ በፊት እንደመገልጸው ማለት ነው ብርተኞቹ ለጊዜም ሲመጡ ወደ ስልጣን እስኪመጡ ድረስ ሁልጊዜም ስለጭቆና ነው ለህዝቡ የሚያወሩት ለራሳቸው ግን የሚበሉ ጭቅና ነው ጥሩ ሬስቶራንት ገብተው ብርተኞች እንደዛ ናቸው ለህዝቡ ለጊዜም ስለጭቆና ነው ቋንቋ ጭቆና ታወራለ ዘን መልሰው ደግሞ ለራሳቸው ለኪሳቸው ለሆዳቸው ጭቅና ነው የሚያዙትና ያኔ ለሌላ ለብርተኞች ሲጠቀሙበት የነበረው ነው አሁን ግን ጥብስና ጥክስ እነኚህ በዛ መልኩ ነው ህይወታቸውን የሚደጉ ምክንያቱም ዕውቀት ቢኖራቸው በሌላ ፊልድ ለዚህ ይሄኛው ዕውቀት አይጠይቅም ምንም ዕውቀት አይጠይቅም ለዚህኛው ማለቴ ነው በሌላ ትምህርት ዕውቀት ሊኖራቸው ይችላል ለዚህ ለአንቂ ነው አነቃቂ ለመሆን ዕውቀት አይጠይቅም ዘወሊቲንግ ደፋር መሆን ያስፈልጋል የማህበረሰቡን ችግር መረዳት አለብህ ጥንቆላነቱ እዛ ጋር ነው የሚሰራው ችግሩን በደንብ መረዳት አለብህ ወቅታዊ ችግሮችን ቢቻል በግለሰብ ደረጃ ወርደም ችግሮቹ መለየት አለብን ሌሎቹ ደግሞ ተገማች የሆኑ ችግሮች ናቸው አሁን ያለንበት ቀውስ ላይ ነው ባጭሩ ቀደም ያስቀመጥኩት ኢትዮጵያ በሁሉም ቀውስ ላይ ነው ያለችው በኢኮኖሚው በማህበራዊው ስለዚህ እናኛን ጥብስ ሲጠቀሙ ግን ምንድነው አምስቱንም ስትራቴጂ አንድ ላይ ነው የሚጠቀሙት ለብቻ ለምሳሌ በቃ ይሄ የተፈጠረው ህግ ነው ስለምትሞግተው ማለት ነው ሰማይ ሲነይ ዝቅ በይና እናገሪኝ ብላት ወንብ ያለችኝ ብለ ስለምትጠይቀው እዛው ጋር ፍርሽ ስለምታረግበት ከዛ አምላክን ያመጡበታል ወዲያው ነው ሁሉም ስለ እግዚአብሔር ያወራሉ እግዚአብሔርን ይጨምሩበታል ፈጣሪ ነው የሚሉት ቲፒካሊ ድሮ በሃይማኖት መልኩ ነበር የሚመጡት አሁን ሌላ መልክ ቀይረው የሃይማኖትን ነው የፕሮቴስታንቲዝምን ነው ከዛው ስ ደግሞ የብልጽግና ወንጌልን ነው አሁን በፕሮጀክት ደረጃ የብልጽግና ወንጌልን የሚያፋፉሙበት ነው አላማው ምንድነው ሲባል ህዝብ መንግስት ላይ ተከፍቷል የተከፋ ህዝብ በጣም ዝም ያለ ህዝብ ደግሞ ያምጻል እንደሚታወቀው የኢትዮጵያ ህዝብ ማድፈጥ ነው አሁን ማድፈጥ ላይ ነው ያለው ካደፈጠ ደግሞ ኔክስት ስቴፕ እንደሚታወቀው ሁልጊዜ መንግስት ላይ መነሳት ነው እሱን እንዳያረጉ አደንቁሩልን ነው ማደንዘዝ ነው ማደንዘዣ በየቦታው ተወጋቸዋል በማነቃቃት ስም ምንድነው የምታረገው ቀደም እንዳልኩ ኦልተርኔቲቭ ዲሉዥናል ዓለም ትፈጥርለታል ስለዚህ ካዳራሹ አጨብጭቦ በዛ በጭብጨባ ውስጥ ሐሴት ያደርጋል ሐሴት ካደረገ በኋላ ደስታው ሾርት ሊቭድ ነው ስለዚህ በዛ ውስጥ ኖሮ ካዳራሹ ይወጣል ካዳራሹ ሲወጣው ሁለቱን ይዘው ይወጣሉ ቀደም እንዳልኩ አንዱ ጥብሱን ይዘው ይሄዳል ሌላኛው ጥክሱን ይዘው ይሄዳል ወደ ቤቱ ሶ አሁን እነነት ሸል ለመስጠት ነው እዚህ ላለው ባጭሩ ለመግለጽ ያህል ነው በዚህ ቃላቶችን መሰላዊ ነጋገሮችን ምናምን እየተጠቀሙ ሜታፎሮችን እየተጠቀሙ ሶ ይሄ አንድምታው ላይ አላማው ላይ ነው ሃይማኖታዊ አላማ አለው ኦሪጅናሊ አሁን ግን ፖለቲካዊ አላማ ነው ያለው ሁለቱንም አንድ ላይ ቢያሳካ ደግሞ ሰየው ነው በዚህ ስትራቴጂ ላይ መጥቶ ደግሞ ተነጋግረው ነው የሚያርጉት ከያንዳንዱ ቡድን ውስጥ ከተለያየ ሃይማኖት ያሉትን ሰዎች ኢቨን ኦርቶዶክሶች ሁሉ ሳይቀሩ ኢንፊልትሬት ያደርጉ ነው የሚመለምሉት የምናከብራቸው ሰዎች ሁሉ እዚህ ውስጥ ገብተው ነው የሚዋኙት ሲዋኙ ደግሞ እንደ ጥሩ ነገር ነው የሚያወሩትም ዲፌንድ የሚያደርጉት በሚያሳዝን መልኩ ግን ይሄ እነኚህን ሰዎች ብትጠይቅ ኤርሚያስ በዚህ ላቁምና ሪፍሌክት አደርጋለሁ እነኚህን ሰዎች ሄደ ስለሚሞቱ ሰዎች ብትጠይቅ ስለሚታረዙትም ስለሚታረዱትም ብትጠይቃቸው አንዳች ነገር ትንፍሽ አይሉ ኦል ኦፍ ዘም አንድ
አንደኛው ስለ ፍትህ ስለ ሶሊዳሪቲነት ስለ ተጠያቂነት አያወሩም ቅድም እንዳልኩ ምን በወጣቸው በሌላ መልኩም ደግሞ ይሄ ሌቭ ላይፍ ስኪል ምንለው ኤክስፒሪየንስም አይደለም ለምሳሌ አንድ ሰው በስኬት እኔ ማነቃቃት አይደለም ፍጠራለ ለተማሪዎች ብዙ ጊዜ ከኮመንስመንት ስፒች ነው የሚባለው እናንተ ሀገር ኮመንስመንት ስፒች ላይ ግራጁዌሽን ላይ ይጠራሉ የሚጠሩት ግን ሰውን አነቃቅቶ ዛፍ ላይ እንዲያወጣ አይደለም ግርንጫፍ ላይ ወጥቶ እንዲንጠለጠል አለ ማለት ኤክስፒሪየንስ ሊቭድ ኤክስፒሪየንስ ምን ነው የሰውየውን ስኬት ነው የሚያወራው በዚህ 170 መንገድ ወደ ስኬት 500 መንገድ ትዳርን የምትመራበት 1000 መንገድ አምባገነን መንግስትን ታቅፍ የምትኖርበት አይነት እሱ አይደለም አንድ ጊዜ አስተውሳለሁ አንድ ሚዲያ ስሙን መጥቀስ አልፈልግም ሚስት ላይ ጠቅላይ ሚኒስትር የምትሆንበት 10 ምክር ሐሳቦች ብሎ ነምበር 1 ነው ሂት ያደረገው በሰብስክራይበንት ማለት ነው በእይታ እንግዲህ ሚስት ላይ ጠቅላይ ሚኒስትር ለመሆን ማለት ነው አዎ ማለት አምባገነናዊ አባወራ መፍጠር ማለት ነው በሌላ አምባገነና አባወራ አዎ እና ይሄንን ነው የሚያረጉት እኔ ምን አነሳሳ የምትለኝ ይሄ ነው አንድ ላይ ጠቅለል ሳረገው እነኝ ይሄ ነገር ስለሚያሳስበኝ እና አጅበርባሪ ሌቦች ስለሆኑ ነው ደግሞ በዚህ መልኩ አሁን ምህዳሩን ሞልተውታል ብለ እኔ የራሴን አነሳለሁ ያንተ እንድትል አዎ እኔ በጣም ኤክስፓንድ እያረጉ ነው በሌላ መልኩ ስለሆነ የመጡት የሆነ ጊዜ ሪሲሲፍ ሆኖ አልኩ እኮ እኔ ያን ዩኒቨርሲቲ ሆኜ በጣም ፋሽን ሆኖ ነበረ አንድ ሁለት ሶስት መጽሐፍቶች ነበሩ ግን ቃል ስማቸውን ሁሉ የጠቀስኩት አስታውሳቸዋለሁ እስካሁን እንደውም አንድ ሁለቱ አንድ ወንድሜ ምናምን ወስዶ እሱ ጋር ነው ያለው አሁንም አለ the power of positive thinking there you go አሉና አንድ ሁለት ሶስት ነገራችን ላይ ይሄ ሰውዬ ማለት የትራምፕ ምንድን ነው የሚባለው የትራምፕ ምንድን ነው የሚባሉት ቄስ ነው የትራምፕ ቄስ ነው የትራምፕ ፓስተር ነው ሶሪ እንደዛ ናቸው ደግሞ እንዳልኩ እንደዛ ናቸው አብዛኞቹ አሁን አልፎ አልፎ ለሌላ ማይማኑት እንትን አሁን ለምሳሌ ሙስሊም ጋር ታገኝም የለም ተሳስቶ አይዱ የተወሰነ ወደ ኦርቶዶክስም እየመጡ ነው አሉ ብዙም ጊዜ አስተምሮም ስለሚደበላልቅና ተመሳሳይም ስለሆነ ከፕሮቴስታንቲዝም ነው ከዛው ውስጥም አሁን የብልጽግናው ነው ስፔሲፊካሊ ግን አሁን ወደ ሌሎቹም እየተዛባ ምንድን ነው እየተዛመተ ነው ያለውና በጣም ማህበረሰቡን በዚህ ደረጃ መጫወቻና መሳለቂያ የሆኑ ሳይ ነው ይሄን ነገር የጻፉት ለማለት ያለው ባጭሩ ኤርሚያስ ያ ደሰሞኑንም በጣም አጀንዳ መሆን ያለበት ነገር ነው በጣም እንደ ወረርሽኝ እየሄደ ያለ ማህበረሰቡን ያስቸገረ ያለ ነው ኢንጂነር ጌታውን በዝርዝር ስላነሳ በጣም ማመስገን ፈልጋለሁ ገደብ የለሽ አውንታይ ሳቤ በሚል የጻፈውንም አይቻለሁ ኖቶስ ዶም ካንዱ መጽሐፍ ላይ እንዲህ ነው የሚያስቡት ብሎ ያስቀምጣዋል አንድ ለምሳሌ አንዱ 10 ሺዎች 20 ሺዎች የሚያሰለጥነው ዳዊት ምናም ይባለው ከወንድሙ ጋር ነው ከእንትኑ ጋር ሄዶ ባንክ በቃ ዝም ብለህ እኮ ብር ብትመኝ ታገኛለህ ብር አይነት ነገር እሱም በመጻፍ how nonsense it is እኮ አሁን ይሄን ምን ብለህ ይሄንን ቆይ እርሚያ ተምረን ነው ማለት ዞር ብለህ ብር ስትለው ብሩ ራሱ እየበረረ ይመጣብሃል ነው እያለ ያለው አው ያቺ አሁን እሱም ያነሳዋል እንደውም መጻፉ ማንበብ አለብኝ እንጀር ጌታውን ከማን ነው ወሰደው አንዲት ዋና የጻፈችው ይሄን ነገር ኢቭን ከንቅልፏ ተኝታ እንትኑ ላይ ሲሊንግ ምንድነው ይሄ ጣራው ላይ ብር አገኛለሁ ብላስ ከዛ በኋላ በንጋታው ስትነሳ ያንን ብር ታገኛለህ ብላ የጻፈች ሴት ከሷ ነው የወሰደው እንግዲህ ተመልከት እንደዚህ አይነት ትምህርት ነው ያስተማሩ ያሉት ማህበረሰብ ውስጥና ይሄ ለከት የለሽ በጣም በጣም አደገኛ የሆነ ሳቢዎች አንዱም ያነሳው ተፈጥሮን በቁጥጥር ስር ማዋል በቃ አንተ በራስ ተፈጥሮን ይሄን የደርግ ጊዜ ነበር እንትን ነበር ተፈጥሮን በቁጥጥር ስር አዋልናት ነው እና ሚሊዮን እንትን መፈክር ነገር ነበር መሰለኝ ልጆች ስለሆነ አላቀውም ግን እንደ መፈክር ተፈጥሮን በቁጥጥር ስር የማዋል አይነት ሳቢ ነው ያመጡ ያሉት ሁለተኛ በጣም ገራሚ ነገር ያነሳው ኢንጂነር ጌታው ኢቭን ሴፍቲ እንዳይኖርህ የህይወት ደህንነት ውስጥ እንዳትገባ ሪስክ የሚባል ነገር እንዳታስብ አሁን በምሳሌ ያነሳው ምንድነው መኪና ትነዳለ ረጅም መንገድ ልትነዳ ትችላለ አጭር መንገድ ልትነዳ ትችላለ መኪና
أنت بتشنك لا تستو مكينة سندا مكينة أولي فندا مال قوم أولي فندا يشلال سلذيك ياري قوم مالياز بلا بتاسب you are negatively نو ياسب كله أنت negative thinker نام بتبال أيه وهم دمو يقوم ما مك أيريا نجاروتش نزين تروتش مساريوتش لياز بلا سون ساليز وطواهي بلا بتاسب لراسه negative energy ستهو أيه safe thing قا ما برسباوي safe thing قا ننداي normal ይሄንን ነው ያስተማሩ ያሉት ሶስተኛ ተቋማዊ አደጋ ብሎ ያነሳውል እንደውም አንዳንድ ድርጅቶች ሪስክ አሰስመንት የሚሰሩትን የተቋማቸውን ሰዎች እስከ ማባረር የደረሱበት የአሜሪካኖች ምሳሌ ያነሳል በቃ ይሄ አረ ይሄ ድርጅት አካሄዱ አደጋ አለው ባንክራፕት ሊያደርግ ይችላል አረ ሪስክ አለው ብለ ካሰብክ you are negative thinker ስለዚህ ከዛ መስራ ቤት የምትባረርበት ትልልቅ ተቋማት including white house ይላል እንጂነር ጌታው because look you know በቡሽ ጊዜ የመጡ ሳቢዎች ነበሩ ከዚህ በፊት አንስቻለሁ እኔ እንደዚህ አይነት የዚህ ቡሽ ነው በኋላነት ተቋም መስርቶ እዛ white house ውስጥ ተቋም መስርቶ ነው ሲያቋቁ እንት ሲል ነበር ስለዚህ አንዳንድ ድርጅቶች even በቃ professionalismን መግደል ማለት ነው በሌላ አነጋገር አንተ እንትን ጠሪነህ ምንድነው የመስራ ቤቱን መጥፎ ነገር ጠሪ ታየዋለህ እኮ ይሄ ፋይናንሻል ስቴትመንት ታያለህ አንድ መስራ ቤት እንዴት ዲክላይን እንዳደረገ ትረዳለህ አያያዙ ናይተ ሁኔታዎች ወደ መጥፎ ነው ምናምን ልትልት እሱ እኮ ትልቅ ፕሮፌሽን እኮ ነው ሪስክ አሰስመንት እኮ ትልቅ ፕሮፌሽን ነው ቶ ባንተ በራስህም ወይ አሁን በምትማረው እቺ ሀገር በሚቀጥለው ጊዜ እንዲህ አይነት አደጋ ሊደርስባት ይችላል ጦርነት ሊከሰት ይችላል እሱን ሁሉ ማለት አትችልም ማለት ነው እነዚህ ይሄ ማስጠንቀቂያ የሚደውል የሚመቱት ድርጅቶች በቃ የሰይጣን ድርጅቶች ናቸው ኔጌቲቭ ናቸው ማለት ነው ይሄ እንንትናን ጨምረ ይሄ እነዚህ ደረጃ የሚያወጡት ነገሮች እቺ ሀገር የሚቀጥለው ጊዜ አደጋ አላት የጦርነት እቺ ሀገር እንዲህ አይነት አደጋ አለባት የሚሉትን ጨምረ ማለት ነው እና ይሄ አይነት ነገር ነው እንደውም አስተውሳለሁ እኔ አንድ ጊዜ ክርክር ማስተርስ የክላስስ አንድ ቢዝነስ ኢኮኖሚክስ ኦር እንደዚህ የሚባል ትምህርት ነበር እዚ ማለት ነው እና አንድ ሎ ወጥቶ ሎ ነበር ዶክ ፍራንክ ሎ የሚባል ሎ ነበር ኢፍ አይ ዌር ካልተሳሳት ኩልክ እንደዛ መስ ዶክ ፍራንክ የሚባሉ የኮንግረስ እና የሴኔተሮች ናቸው እዚ ሀገር ታቃለ ኢኒሼቲቭን ወሰዱ ሰዎች አንዳንዴ ህጉ በእነሱ ስያሜ ውስጥ ይወጣልና ቢሉን ስፖንሰር ያደረጉት ይባላል እና ዶክ ፍራንክ ነው ዶክና ፍራንክ ናቸው እና ምን መሰለ ዶክ ፍራንክ የነበረው እንደ ሳርባና ኦክስሌይ ምናም ሲባል ሰምተህ ከሆነ ሳርባና ኦክስሌይ ከኦዲት ጋር የተያያዘ ነው ዶክና ፍራንክ ግን አይ ቲንክ ፎርድ መስለኛል ወይ ፎርድ የሆነ ነገር ሳይታሰብ እቺ አሜሪካ የምትተማመንበት ድርጅት ባንክራፕት አደረገ ከዛ ፕሮፖዝ አረጉ እነዚህ ዶክን ፍራንክ የሚባሉት ምንድነው መሰረታዊ ሳቢው የሆነ ድርጅት ሪስክ ውስጥ ሲገባ አላርም ኮል ያደርጉለታል ማለት ነው። የዶክ ፍራንክ ቲዮ እንትን እሱ ጭቅጭቁ ግን እንደ እንትን ጠሪ ነው ተደርጉ ግን ያው አጸደቁት አሁን ይሻሩት አላቅም ግን ዶክ ፍራንክ የሚባል ህግ ነበራቸው። አሁን ይሄን ያነሳው ለምንድነው ኦርጋናይዜሽኖች ወይም ድርጅቶች አደጋው ሲወድቁ ቢጫ ቀይ ምናምን የሚያበሩ ድርጅቶች ናቸው ሪስክን የሚያሳስ እሱ ሁሉ እንዳይኖር ነው እያደረጉ ያሉት ማለት ነው እና ይሄንን የምትመለከትበት ቀውስን ለከተለሽ የገንዘብ ፍቅር ከእውነት ጋር ያልታረቀ አይነት ሳቢዎች ነው በችግሮቹ ዙሪያ ውይይት እንዳታደርግ ካደረክ ቢኮስ ችግሮቹ አንተን ስበውህ ይቀራሉ በሚልና ይሄ በጣም አደገኛ ስኩል ኦፍ ቶት ነው ሊረገም ይገባል ወደ ፍለፊትም ይዘው ስለመጣ በጣም ጥሩ ይመስለኛል ሜቢ አንድ ሁለት ደቂቃ ማጠቃለያ ወሰድና ወደ ዋና አጀንዳችን ደግሞ ሶስተኛው ነው አዋይ እዚ ጉዳይ ላይ ብዙ ድዌል ማድረግ ያስፈልግም እንግዲህ መናገር ያለብንን ተናግረና ስሜታችንን እንደ አንድ ግለሰብ ሌላውም የራስዎ ሐሳብ ይኖረዋል ግን ሊሰመርበት የሚገባ አንድ ቁም ነገር አለ መብታቸው ነው አንተ ምን አገባ ምን አስጨነቀ የሚል አይነት አስተያየቶች ላይየው እና በጣም ይገረመኝ እንዴ ይያወራን ያለነው እኮ የአንደኛ ኢትዮጵያ ህዝብ የጋራችን ነው የላብራቶሪ ውስጥ ያስቀመጥነው ለብቻ የተቀመጠ ህዝብ የለም በዚሁ ህዝብ ላይ ነው ኤክሰርሳይዝ የምናደርገው ፖለቲክስንም ሌላ ነገርም ንግድንም ሶ የጋራ ህዝብ ነው ያለ ነገር ሀገር ነው ያለ
ከዛ ያዘለለ ደግሞ ኢምፕሊኬሽኑ የግለሰብ መብት አይደለም፣ ግለሰቡ መብቱን ሀሳብ ነፃነትን አይደለም እያወራን ያለ ነው። ህዝብን ኤክስፐሪመንት እያረግን ያለው እና ኢምፕሊኬሽን አለው፣ ማህበራዊ አንድምታ አለው። ማህበራዊ አንድምታም ስላለው ውጤቱም በጣም ዲዛስተርስ ስለሆነ ኢምፓክትፉል ስለሆነ ነው የምንናገረው። ከዛም ዘሎ ከዚህ ጋር ተያይዞ ፕላን ተደርጎ ፕሮጀክት ተቀርጾም ስለሆነም ነው። ፖለቲካል አንድ ሪሊጅ ቢዝነስ ፖለቲካል አንድ ሪሊጅስ ትራያንጉላር የሆነ አላማ ያለው ነው። ፖለቲካል ሪሊጅስ አንድ ኮሜርሻል ሶስት ነገሮች ስትራቴጂ አይደለም አላማውን ነው። ሶስቱን ነገሮች አንድ ላይ አጣምሮ የመጣ ነው። እንዳውም ኢንጂነር ጌታውን ወጥቶ መናገሩ በአንድ በኩልም ሃይማኖትን በዚህ ስም እያሰደቡም ስለሆነ ነው። ለዛም ነው የጻፈው አንዱ ፕሮቴስታንቲዝምን በተለያዩ መንገዶች እንደምታውቀው ሌላውም ሃይማኖት ላይ ማለት በሃይማኖቱ ያልተጻፉ የዶግማ እና ቀኖና የማይፈቅዱት ነገሮች የሚደረጉ ፕራክቲሶች አሉ አይደል? ያፈነገጡ እንደዛ አይነት ነገሮችም ስለሆነ አታጭበርብሩ፣ ይሄ ማርኬቲንግ ስትራቴጂ ነው፣ ማጭበርበሪያ ነው፣ እኔ ሌብነት ነው እንደውም ጨምሬበትና እሱም ስለሆነ በሃይማኖት ስም አታጭበርብሩ፣ ሃይማኖትንም ስም አታጉድፉ የሚልም ነው አላማ ያለው መልእክት ያለውና ማህበራዊ አንድምታ ቀውስ ስላለው ውጤት ስላለው ነው የምንናገረው የሚል ነው። ይሄ ግለሰብ ከግለሰብ ነፃነትና የሐሳብ መግለጽ ጋር ምንም የሚያያዝም የሚገናኝ ጉዳይም አይደለም ለማለት ነው።